የ2014 ዓመተ ምህረት አራተኛ ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በወላይታ ሶዶ ዩኒቨርሲቲ ተካሂዷል። 10,000 የአቮካዶና ማንጎ ዝርያ ችግኞች በከፍተኛ አመራሮችና በዩኒቨርሲቲው ማህበረሰብም ተተክሏል። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳ በዘንድሮ የችግኝ ተከላ መርሃ ግብር ቡናና ፍራፍሬዎች ማልማት ላይ ትኩረት ተሰጥቶ ይሰራል ያሉ ሲሆን፣ በየተቋሞቻችን የምንሰራው ስራ ሀገር የሚያለማ መሆን አለበት ብለዋል። በዚህ ዓመት በክልላችን በቡናና በፍራፍሬ ሰብሎች ላይ ተክሎች ችግኞች ላይ ሰፋ ያለ ድርሻ ወስደናል። ተቋማችን ውስጥ የምንሰራው ስራ አገር የሚገነባ ነው ወይ? በእያንዳንዳችን ቤተሰብ ውስጥ የምንሰራው ስራ አገር የሚያለማ ነው ወይ? ስለዚህ እያንዳንዳችን ስንሰራ፣ እያንዳንዳችን ለሀገራችን ዘብ ስንቆም፣ እያንዳንዳችን የሰፈራችን የቤታችን ሰላም ስናስጠብቅ፣ እያንዳንዳችን በተቋማችን የመልካም አስተሳሰብና የሰላም መንፈስ እንዲበለጽግ ስናደርግ አገር ይለወጣል፣ አገር ታድጋለች፣ ብልጽግና ይመጣል። የአረንጓዴ አሻራ መርሃ ግብር እቅድ እንዲሳካ የአረንጓዴ አሻራ ዳይሬክቶሬት በማደራጀት እየተሰራ መሆኑን የወላይታ ሶዶ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ታከለ ታደሰ ተናግረዋል። 550,000 ችግኞች በዩኒቨርሲቲው ማህበረሰብ ተሰናድቷል ያሉም ሲሆን 300,000 የፍራፍሬ ቀሪው ደግሞ የደን ዛፎች መሆናቸውን ገልጸዋል። ከዚህ ውስጥ 300,000 የአቮካዶ ማንጎና የፓፓያ ችግኞች ሲሆኑ 250 የደን ችግኞች ናቸው። በቀጣይ ለክልላችን ዩኒቨርሲቲዎች ለእያንዳንዳቸው 500 አቮካዶ ችግኝ ለመስጠት የዩኒቨርሲቲው አመራር ወስኗል። ከአረንጓዴ አሻራ ፕሮግራም ትግበራ በተጨማሪ 100 ሄክታር መሬት ላይ የጓሮ አትክልቶችን ለተማሪዎች ምግብ አገልግሎት በማልማት ላይ የሚገኝ ሲሆን ከዚህም በ2015 22 ሚሊዮን ብር በላይ ወጪ ለመቆጠብና ለአካባቢ ማህበረሰብ ድጋፍ ለማድረግ እቅዳውቶ እየሰራ ይገኛል። 96 ሚሊዮን ችግኝ የማፍላት ስራ መከናወኑን ደግሞ የወላይታ ዞን አስተዳደር አክሊሉ ለማ ተናግረዋል። ከ96 ሚሊዮን ውስጥ የአገራዊ አቅጣጫን ተከትለን 30-40-30 ፕሮግራም ማለት አንድ ሰው 30 ችግኝ በዚህ ዓመት የፍራፍሬ ችግኝ ማለት ነው ለመትከል ታቅዶ እንቅስቃሴ ስለሚደረግ እኛም ካፈለናቸው ችግኞች መካከል 5.5 ሚሊዮን የሚሆን የፍራፍሬ ችግኞችን ለማፍላት እና ለተከላ ዝግጁ አድርገናል። እንደ ክልል 1 ቢሊዮን ችግኞች ለመትከል ዝግጅት መጠናቀቁን የገለጹት በክልሉ በምክትል ርዕሰ መስተዳደር ማዕረግ የግብርና ቢሮ ኃላፊ ኡስማን ሱሩር የሚተከሉ ችግኞች የምግብና ኢኮኖሚ ምንጭ እንዲሆኑ ለማስቻል የመንከባከብ ስራ መስራት ያስፈልጋል ብለዋል። እንደ ክልል ዘንድሮ ከ1 ቢሊዮን በላይ ለአረንጓዴ አሻራ የተዘጋጁ ችግኞች ወደ ተከላ ተጀምሯል። ዛሬ በክልላችን የጀመርነው የ30-40-30 የድህነት መሻገሪያው ድልድይ ወደ ብልጽግናው ማማ መወጣጫ ለዜጎች የምግብ ዋስትና መረጋገጥ አይተከሜ ሚና ያለውን ፕሮግራም ተነድፎ በክልላችን እነሆ ወደ ስራ ተገብቷል። ይህ የሚተከለው ፍራፍሬ ዛፍ እንዲጸድቅ ተገቢውን እንክብካቤ ጥበቃ ማድረግ ከእያንዳንዳችን የሚጠበቅ ይሆናል። ችግኞችን ከመትከል ባለፈ ተንከባክቦ ማጽደቅ ያስፈልጋልም ነው የተባለው። የትኛው ጸደቀ፣ የትኛው ውሃ ያስፈልገዋል፣ ወቅቱን ጠብቆ የሚያስፈልገውን እንክብካቤ ማድረግ አለባቸው። መንከባከቡ ነው። እያንዳንዱ ተማሪም ሆነ እያንዳንዱ ማህበረሰብ የግቢም ሆነ ከግቢ ውጭም ያለ ሰው ልክ እንደ ልጅ እንደ ቤተሰብ መንከባከብ ግዴታ እንዳለው በራሴ እገልጻለሁ። በዘንድሮ አራተኛ ዙር የችግኝ ተከላ መርሃ ግብር እንደ ሀገር ከ7 ቢሊዮን በላይ ችግኝ ተዘጋጅቶ ወደ ትግበራ መግባቱ ይታወቃል።